ተዘጋጀም አልተዘጋጀም ጉዳዩ አንድ ቀን ያበቃል ከንግዴ የምትወጣ ጻፍ ኖርም ደቂቃዎችም ሰዓቶችም ቀኖችም ይሉ እነዚያ የተበሰብካቸው ነገሮች ሁሉ ይወድርካቸው ይሁን የረሳቸው ወደ ሌላ ሰው ይተላለፋሉ ሀብት ዝናህና ዓለማዊ ኃያልነት ምንምኖ እዚህ ገባ የማይባል ይሆናል ምንምን የግልህ እንደነበር ወይንም ደግሞ ምንምን እዳል ይከፈል ይገባ እንደነበር ልዩነት አያመጣም ቂም አትንኩኝ ባይነት ኩምታዎች ቅናት ጨርሰ ይጠፋሉ እንዲሁም ተስፋዎች ጽኑ ፍላጎቶች እቅዶች የሥራዎች ዝርዝሮች ጊዜ ያለፈባቸው ይሆናሉ በፊት በጣም አንገብጋቢ ይመስሉ የነበሩ ድሎችና ሽንፈቶች በእነ ይጠፋሉ ከየት መጣ ደስተኛ ወይንስ መከረኛ ኑሮ አሳለፍ በመጨረሻ ልዩነት አይኖረው መልከቀና ነበርክ ወይንስ ጥበበኛ ልዩነት አያመጣ ጾታ የቆዳ ቀለም ሳይቀር እዚህ ግባ የማይባል ኢምንት ጉዳይ ሆኖ ይቀራል እንዲያውም ላንተ ልዩነት የሚያመጣው ምንድነው የኖርክባቸው ቀናቶች የእሴቶች ልክ እንደምን ሊመዘን ይችላል ለወደፊት ዋጋ የሚኖረው ስኬታማ ውጤት ሳይሆን በሰዎች ልቦና የሚጠራቀምልህ እሴት ነው ልዩነት የሚያመጣው ምንምን እንደገዛህ አይደለም ለሰዎች ምንምን እንዳበረከትክ ነው በመጨረሻም ልዩነት የሚያመጣው ችሎታክ ሳይሆን ጠባይህ ነው ስንቶች መሰናበት እንዳወቁ ሳይሆን ለስንቶች አንተን ያለማግኘት የሁሉ ጊዜ እጦት እንደሚሆንባቸው ነው የሚወዱ ሰዎች ውስጥ የሚቀረው ለምን ያህል ጊዜ እንደሚያሳውሱ አይደለም ትውስታዎችም አይደሉም እነማን ለምን እንደምትታወሳቸው እንጂ እሴት ያለው ህይወት መኖር በአጋጣሚ አይመጣም ሁኔታዎች የሚወስኑት ጉዳይ ሳይሆን አንተ ራስህ መርጠህ የምትፈጽመው ነው ስለዚህ እሴት ያለው ህይወት ኑር